ሸገር 102.1 የናንተ ሬዲዮ። ቢሾፍቱንና አካባቢዋን የሚያስገርሙት ማን ናቸው? ወንድሙ ኃይሉ ቢሾፍቱ ደርሶ ያመጣው ወሬ መልስ ይዟል። በቢሾፍቱና አካባቢዋ ስለርሳቸው የሰሙትም ሆኑ ካሉበት ደርሰው ያዩዋቸው የሚነጋገሩባቸው ይገርማል ይደንቃል እንዲህ ያለ ተአምር አለለካ የሚባባሉባቸው አረጋዊ መገኛቸው በቢሾፍቱ ሰሜን ምዕራብ አቅጣጫ ካሉት ሰንሰለታማ የኤረር ተራራዎች ካንዱ ዋሻ ነው አሉ። አረጋዊው አባ ሳህለ ማርያም የሚባሉ ሲሆኑ ከዛሬ 110 ዓመት በፊት በሚኖሩበት የኤረር ተራሮች ዋሻ ራሳቸው ላይ አሮጌ ጋቢ ጣል አድርገው ጎመንማ ሸሚዝ ከታች ደግሞ ወይን ጠጅ ሽርጥ እንደለበሱ ቀኝ እጃቸውን ወደ ላይ ዘርግተው ግራ እጃቸውን በማጠፍ ከግራ ትከሻቸው ላይ አስደግፈው ካንገታቸው ቀና በማለት አይኖቻቸውን ወደ ሰማይ አቅንተው አምላኬ ይሁን አቤቱ ለማለት ብቻ አ እንዳሉ የላኞቹ ጥርሶቻቸው ድርድር ብለው እየታዩ ለጸሎት ከተንበረከኩበት ሳይነሱ 110 ዓመቶችን መድፈናቸው ነው ሰዎችን አጀብ ነው የሚያስብላቸው። ላለፉት 110 ዓመቶች ለጸሎት ከተንበረከኩበት ያልተነሱት አባት ምግብ አልበሉም ውሃም አልጠጡም ምብዬ ብነግራቸው ሰው እንዴት ያለ እህል ውሃ ይሄን ያህል አመት ተንበርክኮ በህይወት ይቆያል በማለት ትገረሙ ይሆናል። አረጋዊው ግን በ160 አመት እድሜያቸው ከዚህ ዓለም በሞት ከተለዩ በኋላ ነው ስጋቸው ሳይፈርስ የአይናቸው ውሃ ሳይፈስ ከነልብሶቻቸው ለ110 አመቶች ለጸሎት እንደተንበረከኩ የቆዩት ዛሬም በዚህ ሁኔታ ላይ የሚታዩት ተብያለው። ባሳለፍነው ረቡዕ ከሰዓት በኋላ በኦሮምኛ ቢሾፍቱ በአማርኛ ፍቺው ውሃ የበዛባት ተብላ ከመት ተጠራው ከተማ ድርሼ ያገኘኋቸውና ስለኒሁ የኤረር ተራሮች አረጋዊ በመዲናቹ አካባቢ የሚወራው ተረት ነው ወይስ አፈ ታሪክ ስል የጠየቅኳቸው ነዋሪዎች በሩቅ ላለ ሰሚ እንዲህ ቢመስልም እውነት ነው አሉኝ። በቃ ተአምር ነው። ሰው ካላየ አያምንም ይሄንን ነገር። እኛም በቦታው ሄደን አይተን ተገርመን ነው መጣ ነው። በእውነት የሚታመን ነገር አይደለም። ያላየ ሰው አያምንም። ስጋቸው በአሁን ሰዓት አለ ጥርሳቸው አለ እጃቸውን እንደሰቀሉ ነው ያሉትና በጣም የሚያስገርም ነው። በጣም የሚገርም ነገር ነው። እጃቸውን ዘርግተዋል ፋቸውን ከፍተው በዛው ከዚህ ዓለም እንደተለዩ ነው የሚያሳየው። ምንም አስማቸው ሳይረግፍ ከ110 አመት እንደሆናቸው ነው የሚያሳየው። የአባ ሳህለ ማርያምን ለ110 አመቶች ያልፈረሰ ሙሉ ገላ ለማየት የሚሻ ወደ የረር ተራሮች መጓዝና ከባህታ ማርያም ገዳም መነኮሳት ጋር በመገናኘትም መጎብኘት ይችላል ተባልኩ። ይህንን የተራራ ጉዞ ያመቻችልኝ ዘንድ ወደ ቢሾፍቱ ባህልና ቱሪዝም ቢሮ ሄድኩ። ከባለሙያዎቹም ጋር ተገናኘው። እነርሱም ሰምቼ ያስደነቀኝን ባይናቸው ብቻ ሳይሆን በካሜራዎቻቸውም እንደተመለከቱት ነገሩኝ። ሰሞኑን እየተቀረጸ ነው ያሉትን ምስልም በኮምፒውተሩ መስኮት እንድመለከት ጋበዙኝ። እኔም በቢሾፍቱና አካባቢዋ የርሳቸውማ የታምር ነው የሚባልላቸውን አረጋዊ በድን አካል በሰማሁት ሁኔታ እንዳለ ሆኖ አስረጀው የባህታ ማርያም ገዳም አንድ አባትም ስለ አባ ሳህለ ማርያም ጸሎተኛነትና በ160 ዓመት እድሜያቸው ከዓለም ከተለዩ በኋላ መገላቸው ሳይፈርስ ለጸሎት እንደተንበረከከ ለ110 ዓመት መቆየቱን ሲመሰክሩ በቪዲዮ እየተመለከትኩና እያዳመጥኩ ቆየው። ከዚያም የቢሾፍቱ ባህልና ቱሪዝም ቢሮ ኃላፊዋን ወይዘሮ ብርሃኔ ጸጋዬንና የቅርሶች ጥናት ልማትና ማስተዋቂያ ኃላፊውን አቶ ቱሉ ደንገሳን እናንተስ ስለኒህ አረጋዊ ምን ትናገራላችሁ አልኳቸው። በእውነቱ ሲሰማ ቀልድ ይመስላል። እጃቸውን ወደ ላይ አድርጎ አፋቸውን እንደከፈቱ በጸሎት ላይ እንዳሉ ነው የሚገልጸው። እኚህ ሰው ይነሳሉ አንድ ቀን ብሎ ነው ሰዎች ያሰቡት ያሉት የዛ አካባቢ ሰዎች። እኚህ መንፈሳዊ አባት የረር ተራራ አካባቢ የምናያቸው አባ ሳህለ ማርያም የሚባሉ መንፈሳዊ ሰው ናቸው። በወቅቱ እድሜያቸው ወደ 160 ዓመት እንደሚሆናቸውና ካረፉ በኋላ ደግሞ 110 ዓመት እንደሚሆን ተገልጾልናል። በአካባቢ የነበሩ ሰዎች ከሳይንስ ጋር ብዙም ቅርበት በወቅቱ ያልነበረበት ወቅት በመሆኑ ይህንን የማድረቂያ ኬሚካል የሚጠቀሙበት ሁኔታ ባለመኖሩ ጸላይነታቸውና በመንፈሳዊ አባትነታቸው ያው አጽማቸው በዚህ ሁኔታ እንደሚገኝ ነው የሚታወቀው። በቢሾፍቱ የባህልና ቱሪዝም ቢሮ የነበረኝን ቆይታ ካበቃው በኋላ አሁን ወደ የረር ተራሮች ሄጄ በቪዲዮ ቀርጻችሁ ያሳያችሁኝን ታሪካቸው ሲነገር የሰማሁላቸውን እኒህን አረጋዊ ቀርቤ ለማየት እፈልጋለሁ። ጉዞዬን እንዴት ባደርግ ትመክሩኛላችሁ ስል እንዴ አሁን እኮ እየመሸ ነው፣ ደግሞም በመኪና ቦታው ድረስ መጠጋት አይቻልም፣ የእግር ጉዞም ይጠይቃል አሉኝ የሥራ ኃላፊዎቹ። በባጃጅስ መጨረሻው ድረስ አይኬድ ይሆን
ጥያቄን ቀጠልኩ። እርሷማ ትንሽ ስለሆነች ያረጋዊው አካል ካለበት ድረስ ትገባለች የሚል መልስ ተሰጠኝ። ግዚያ ላባከንኩም በፍጥነት ወጣው። በቢሾፍቱ ጎዳናዎች ከሚሯሯጡት ባጃጆች አንዷን አስቆምኩ። ወጣቱን ሾፋሪዋን ወደ የረር ተራሮች ብዙ ከሚወራላቸው አረጋዊ አካል እንዲያደርሰኝ ጠየቅኩት። እርሱም ስለ አባሳ ለማርያም ሲነገር ስለመስማቱ ካሉበት ዋሻ ድረስም ከዚህ ቀደም ተሳፋሪ ስለማድረሱ ነገረኝ። ጥሩ አጋጣሚ ነው። ከባጃጇ ዘው ስል የረር እኮ ከቢሾፍቱ ውጪ ያለ ሌላ ሀገር ማለት ነው አለ ባለባጃጁ። በአባባሉ ውስጥ የሂሳቡን ነገር አስብበት የሚል የማይሰማ ድምፅ እንዳለ አውቄያለሁ። ይህ አላስጨነቀኝም። ይልቅስ ባጃጇ በመጥለቅ ላይ ካለችው ጀንበር እንድትቀድምልኝ ተመኘው። እርሷ ወደ ሰሜን ምዕራብ አቅጣጫ፣ ጀንበርም ወደ ማደሪያዋ መሮጡን ተያያዙት። ጀንበር በውድድሩ ረታች። ጨለምለም ማለት ሲጀምር በባጃጇ ሾፋሪ ፊት ላይ ይሄ ጉዞ በቀረብኝ የሚል አይነት ጭንቀት ተጽፎ አነበብኩ። እኔም የአረጋዊውን አካል በማየት ጉጉቴ ቦታ ፍርሃት ሲተካ ተሰማኝ። በተራሮች፣ በደኖች፣ በጨለማ ውስጥ አውሬ ቢበላንስ? ለ110 ዓመቶች ካልፈረሰው የአባ ገላ እንደርሳለን ብለን የእኛኑ ገላ የሚያፈራርስ ፈተና ቢገጥመንስ ስል ሰጋሁና፣ መሸ አይደል አልኩት ባለባጃጁን። አዎ መሸ፣ ይሄ ጉዞ ቢቀርብን ይሻላል አለ። በፊቱ ላይ የተጻፈው ጭንቀት በድምፁም እየተሰማ ወደ ተነዳችው የምትሮጠውን በጊዜው ፍጥነት የተቀደመችውን ነዳጇ ካልጎደለ ግድ የሌላትን ባጃጅ የጉልበቷንና የነዳጇን ተሳስበንላት ወደ ቢሾፍቱ ከተማ መለስናት። የአረጋዊውን ለጸሎት በርከክ ያለ ገላ መመልከት የምትፈልጉ በተመቻችሁ ጊዜ ከየረር ተራሮች ከሚገኘው የባህታ ማርያም ገዳም መነኮሳት ጋር መገናኘት ስለምትችሉ ጨለማን፣ ሽፍታንና አውሬን ፈርቼ አካል ለማየት አካሌን እንዳላጣ ሰግቼ በመመለሴ አትታዘቡኝ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።